በአጣዬ ከተማ ግጭት ቁጥራቸው በቦል ያልታወቀ ሰዎች ሞቷል ተባለ በአዲስ አበባ የተጀመረው የኮሪደር ልማት የከተማዋን አሻራ የሚያጠፋ ነው ሲል እናት ፓርቲ ተቃወመ የስፖርት አወራራጆች ጉዳይ በጠቅላይ ሚኒስትር ጽህፈት ቤት ውሳኔ ይሰጥበታል ተብሏል አብራችን ቆዩ በኮሪደር ልማት ስም የሚደረገው ነባር መንደሮችን እያፈረሱ በአዳዲስ ግንባታዎች የመተካት እንቅስቃሴ የአዲስ አበባን አሻራ ሊያጠፋ እንደሚችል እናት ፓርቲ አስታወቀ በልማት ስም የቀደመ ታሪክንና የቀደመ ትውልድን አሻራ የመጥፋት ዘመቻ እየተካሄደ ነው ሲልም ፓርቲው አርብ መገቤት 13 ቀን 2016 ዓ ምት በወጣው መግለጫ አስታውቋል በባለፉት 50 ዓመታት የኢትዮጵያ ፖለቲካ ጉዞ ከቀደመ ስርዓት ጋር የተያዘ ነገር አፍርሶ በአዲስ የመተካት አካሄድ መለመዱን ፓርቲው ገልጿል ይህ የነበረውን ሁሉ አፍርሶ ሁሉንም በአዲስ የመገንባት አካሄድ ደግሞ ፈጽሞ የተሳሳተ ነው ብለዋል ከሰሞኑ በአዲስ አበባ ከተማ የተጀመረውንናም እየተፋጠነ የሚገኘውን የኮሪደር ልማትም በስህተትነት የሚያነሳው የእናት ፓርቲ የከተማዋን ነባር መንደሮች ለውድመት የዳረገ አካሄድ ነው ሲል ተችቷል ፒያሳን ጨምሮ በተለያዩ የከተማዋ ነባር ሰፈሮች ነባር ህንፃዎችና ቤቶች መፍረሳቸው ከታሪክ አንጻር ብቻም ሳይሆን ዘርፈ ብዙ ጉዳት እንዳለውም በመግለጫው አትቷል አዲስ አበባን እንደ ስሟ አዲስ እናደርጋታለን በሚል የአዲስ አበባ ከተማ መገለጫ የሆኑ አሻራዎች መውደማቸው ጥፋት መሆኑንም ጠቁሟል ከ ዘጠኝ ጀምሮ ተገነቡ የሚላቸው የአበበች ጎበና መኖሪያም የቤት ወደድ ኃይለ ጊዮርጊስ አግደው መኖሪያ የብሪትሽ ባይብል ሶሳይቲ የመሐመድ አሊ መኖሪያም የሙሴ ሚናስ መኖሪያም የሙሴ ሚናስ ኬርቤኪያ መኖሪያ የማቲክ ኬቨርኮፍ መኖሪያ የአህመድ ሳላህ ወይም ሻሺብ ሀይሴት መኖሪያ የአልፍሬግ ኢልግ መኖሪያም የአርቲን ኢቫኪያን መኖሪያ የአጋፋሪ ከልሌ መኖሪያ የጳውሎስ ኮርዳስ መኖሪያና ሌሎችም ታሪካዊ ስነ ለውድመት ተዳርገዋል ሲል በስም ዘርዝሮ ማስፍሯል የኮሪደር ልማቱ እነዚህን ታሪካዊ የከተማው አካባቢዎች በቅስነት በመከለል ለከተማው ማስገኘት የሚቻል ከፍተኛ የቱሪዝም ገቢን እንደሚያሳጣም ይህን መሰሉ በልማት ስም የሚደረግ ነባር መንዶሮችን እያፈረሱ በአዳዲስ ግንባታዎች መተካት ስራም ታሪካ አልባ ከተማን ሊያሳቅፈን ይችላል ሲል ፓርቲው ስጋቱን በመገልጫው አስቀምጧል በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ በምትገኘውና በተደጋጋሚ የጥቃት ሰለባ በሆነችው አጣየ ከተማ በተቀሰቀሰ ግጭት ቁጥራቸው በቡል ያልታወቀ ሰዎች መሞታቸውና በርካቶች መቁሰላቸው ተነገረም ግጭቱ የተጀመረው በኦሮሞ ብሔረሰብ ዞንና በአጣየ ከተማ አዋሳኝ በሆኑ አካባቢዎች ላይ በሚገኙት ነጌሶ ኤፍራታ ግድም ወረዳና ጀዋሃ በተባሉ አካባቢዎች መሆኑን ለሪፖርተር የገለጸው የከተማ አስተዳደሩ ግጭቱ ተባብሶ በአጣየ ከተማ በሰውና በንብረት ላይ ከፍተኛ ጉዳት መድረሱን አስታውቋል ቀደም ሲል በሁለቱ ዞኖች አዋሳኝ አካባቢዎች ግጭት ሊቀሰቅሱ የሚችሉ ምልክቶች ይታዩ እንደነበር የተናገሩት የከተማ አስተዳደሩ ከንቲባ አቶ ተመስገን ተስፋም ከየካቲት 11 ቀን 2016 ዓ ምህረት ጀምሮ ከኦሮሞ ብሔረሰብ ዞን አካባቢ ወደ ከተማው ጥሰው በገቡ የሸኔ ታጣቂ ቡድንና አባሪዎቹ በከተማ እምብርት ላይ ጥቃት ከፍተው ከፍተኛ የሆነ ውድመትን አድርሰዋል ብለዋል ምንም እንኳን ባደረግነው ግምገማ ግጭቱ የተፈጠረው በሰላም ወቅት አብሮ ገበያ በሚገበያየው ህዝብ መካከል ሳይሆን ከተማዋን ለማጥፋት የፈለገ ቡድን ወይም ሸኔ ተብሎ በሚጠራው አሸባሪ ቡድን ነው ብለን የወሰድን ቢሆንም ህብረተሰቡ ግን ከቡድኑ ጋር አንዳንድ ነዋሪዎች በማበር ወግተውናል ነው የሚሉት ሲሉም አቶ ተመስገን ስለ ጥቃቱ አስረድተዋል ሸኔም ሆነ ህብረተሰቡ ከተማዋን ከማቃጠል ሊታቀቡ ይገባል አብሮ የኖረ ህዝብ ቢሆን መለያየት የለበትም በአመራር ደረጃ ያሉ አካላትም በትኩረት ሊሰሩበት የገባል ሲሉም ነው ከንቲባው ያሳሰቡት ስማቸው እንዳይጠቀስ እየጠየቁ የከተማዋ ነዋሪ ስለ ግጭቱ አጀማመር ሲያስረዱ በከተማ በስተምስራቅ በኩል ከበው ሲቀጠቅጡን እኛም አትምቱን አታቃጥሉን ብለን ምላሽ እንሰጣለን እነሱም ይተኩሳሉ። በአካባቢው የመከላከያ ኃይል ቢኖርም እነሱ አልፈው ገብተው ሲያጠቁን አፋጣኝ እርምጃን አልወሰደም ሲሉ ተናግረዋል እናንተ እውነተኛ ጥባቄ ከሆናችሁ ወሰን ጥሰው ገብተው ጥቃት ሲፈጽሙብን ለምን ትላላችሁ? እኛም የእነሱን ወሰን አልፈን ከሄደን ለምን አትመ መስራቱንም በማለት ጋር በነበራቸው ስብሰባ መነጋገራቸውን የገለጹት አስተየት ሰጪው ይሁን እንጂ ችግሩ ሊቀረፍ ባለመቻሉ እንደገና በቅርቡ ከመከላከያ ጋር በተደረገ ስብሰባ ከተማዋን እናድነዋለን ካላቸው አድኑት ከሞት ካላስጠላቸውን ግን በህግ አምላክ ውጡልን እኛ ከእናንተ ጋር ጸቤልንም ወደ እናንተም አንተኩስም እኛን ለማደን የሚመጣ ኃይል ካለ ግን እናንተን በመርዳት አብረን እንሞታለን ብለው መነጋገራቸውን ገልጿል ቀድመን ነውም ጥቃት የሚፈጽምብን ታጣቂ ቡድን ወደ ከተማ ገብቶ በሰውና በንብረት ላይ ከፍተኛ ውድመትን ሲያደርስ የደረሰልን የለም በማለት ነው ነዋሪው የተናገሩት አሁንም ቢሆን በከተማዋ ዙሪያ ባሉ ተራሮች ላይ ሆኖ ቡድኑ ወደ ከተማዋ በመተኮስ ከፍተኛ ጉዳት እያደረሰባቸው እንደሚገኝም አያይዞ ገልጿል አብዛኛዎቹ የከተማዋ ነዋሪዎች ቤት ንብረታቸውን ጥለው ወደ ደብረ ብርሃንና ወደ ቅርብ አካባቢዎች መሰደዳቸውን ጠቅሰውም መውጣት ያልቻሉት ደግሞ በረሃብ እየተቆሉ ይገኛሉ ሲሉ አክለዋል ምንም አይነት ንብረት አልተቃጠለም ያሉት አስተየት ሰጩ ነገር ግን የሱቅ እቃዎችን ጨምሮ ሌሎች ንብረቶች ላይ ዘረፋ መካሄዱንናም ወጣቶች መገደላቸውን ገልጸዋል ከልዩ ዞኑ የመጡ እኩይ አላማን የነገቡ በርካታ ኦሮምኛ ተናጋሪዎች በመንግስት አሸባሪ ተብሎ ከተፈረጀው ሸኔ ጋር በመሆን ህብረተሰቡ ባልጠ ባልጠበቀበትና ባልተዘጋጀበት ወቅት ወደ ከተማ ሰብሮ በመግባት ከፍተኛ ጥቃትን ፈጽመውብናል በማለት የተናገረው ደግሞ ሌላኛው አስቴት ሰጪ ነው ህብረተሰቡም ጥቃት ከተፈጸመበት በኋላ በራሱ በመደራጀት ጥቃት አድራሾቹን ከከተማ ማስወጣት መቻሉን ነው አስቴት ሰጪ ያከሉት የከተማ አንዳንድ አመራሮችም በህግ ቁጥጥር ስር ውለው ስለነበር ግጭቱን ለማስቆምና ጥቃት አድራሾችን ለማስወጣት አስቸጋሪ እንደነበር የተናገረ ወጣቱ መረጃው እስከተጠናቀረበት ጊዜ ድረስም ቀደም ሲል መከላከያ ሰራዊት ምሽግ በነበረበት በከተማው አቅራቢያም በሚገኝ ተራራ ላይ በመሆን ታጣቂ ቡድኑ ወደ ከተማ ብሬንና ስናይፐር እየተኮሰ ጥቃት በመፈጸም ላይ መሆኑንም አስረድቷል የገባው ኃይል በጣም ብዙ ስለሆነ እንጂ መከላከያ በሁለቱም በኩል ለማረጋጋት ሞክሯል ያሉት የአጣዬ ከተማ ከንቲባ አቶ ተመስገን ነገር ግን የገባው ኃይል በጣም ብዙ ስለሆነም ምናልባት ከአቅሙ በላይ ካልሆነ በቀር የሚችለውን ሁሉ አድርጓል ሲሉ ተናግረዋል ከግጭቱ በኋላ መከላከያ ወደ ከተማ መግባቱን ገልጾም ነገር ግን ህብረተሰቡን መመለስ እንዳልቻለና ያሉትም በስጋት ላይ መሆናቸውን አያይዘው ጠቁመዋል አካባቢው የስጋት ቀጠና በመሆኑ በቀጣይ መንግስት በቂ ኃይል በመመደብ በጥፋተኞች ላይ የማያዳግም እርምጃ ሊወስድ ይገባል ሲሉም ነው አስተየታቸውን ያስቀመጡት ሪፖርተር በጉዳዩ ላይ ተጨማሪ ምላሽና ማብራሪያን ለማግኘት የሰሜን ሸዋ ዞን ዋና አስተዳዳሪ እንዲሁም የክልሉን ሰላምና ጸጥታ ቢሮ ኃላፊና የኦሮሚያ ልዩ ዞን መንግስት ኮሚኒኬሽን መምሪያ ኃላፊን ለማግኘት እያደረገው ተደጋጋሚ ሞከራም ስልካቸውን እያነ እሱ በመዝጋታቸው ሊሳካ አልቻለም በመጨረሻም በአዲስ አበባ ከተማ የስፖርት አወራራጅ መደብሮች ወይም ቤቲንግ እንደገና እንደማይከፈቱና በሀገር አቀፍ ደረጃ የሚገኙትን ደግሞ የጠቅላይ ሚኒስትሩ ጽህፈት ቤት ውሳኔ እንደሚሰጥበት የከተማው የሰላምና የጸጥታ ቢሮ አስታወቀም ከዚህ በፊት የስፖርት አወራራጆችን በተመለከተ የአዲስ አበባ ከተማ አስተዳደር የሰላምና የጸጥታ ቢሮ ባወጣው መግለጫም በ3241 የማወራረጃ ቤቶች ላይ የማሸግ እርምጃ መውሰዱ ይታወሳል የአዲስ አበባ ከተማ ሰላምና ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ለሪፖርተር እንደገለጹት በከተማ የስፖርት ውርርድ የሚያጫውቱ እንደገና ስራቸውን መቀጠል እንደማይችሉ ቢሮ ውሳኔ አስተላልፏል የሰላምና የጸጥታ ቢሮ እዚህ ውሳኔ ላይ የደረሰው ከብሔራዊ ሎተሪ አስተዳደርና ከቤቲንግ አጫዎቾች ጋር በተደጋጋሚ ውይይት በማድረግ መሆኑን ገልጸውም ውሳኔው የተላለፈው ጥናትን መሰረት በማድረግ እንደሆነ አስረድተዋል የስፖርት ውርርድ ማጫወቻ ቦታዎቹ እንዲዘጉ ለፓርላማ መቅረቡን ያስታወሱት ኃላፊዋም በ ወቅቱም ጉዳዩ ፓርላማ ሲቀርብ ጠቅላይ ሚኒስትሩ እንዲህ አይነት ጉዳዮች መኖራቸውን እንኳን እንደማያውቁ ተናግረው ነበር ሲሉ አክለው ገልጸዋል። ማህበረሰቡ የስፖርት ውርርድ ቤቶች እንደገና እንዳይከፈቱ ሀሳብ ማቅረባቸውን ከተከፈቱም ትልቅ ማህበራዊና ኢኮኖሚያዊ ችግሮችን ያስከትላል ማለታቸውንም አብራርተዋል በተለይ ህፃናት ልጆች ትምህርታቸውን ትተው ውሏቸውን ቤትንግ ቤት እንደነበር በርካታ ሰዎች 24 ሰዓት ቁማር በመጫወት ጊዜያቸውን ያሳልፉ እንደነበርም ተናግረዋል ጉዳዩም በሀገር ደረጃ ትልቅ የመርካም አ አተዳደር ችግር ሆነው በመታየቱ የማወራረጃ ቤቶቹ መዘጋታቸውን ጠቅሰው የስፖርት ውርርድ ከሚያጫውቱ ግለሰቦች ጋርም ቢሮ ውይይት ባደረገበት ወቅት ቨርቹዋል ወይም ኬኖ የተባለ ውርርድ የሚያጫውቱ እንዲዘጉ ቤቲንግ ቤቶች ግን ይከፈቱ የሚል አስተያየት መስጠታቸውን ገልጿል በወቅቱ በከተማ ውስጥ የቤቲንግ ቤቶች ሁኔታ ምን ይመስላል የሚለውን ቢሮ ለሁለት ወራት ጥናት ማድረጉንና በጥናቱም መሰረት መጠጥ ጫት ሽሻና ሌሎች ነገሮች ሲወሰድባቸው መታየቱን ያስታወሱት የቢሮ ኃላፊዋም በአንዳንድ ቤቲንግ ቤቶች የሰው ህይወት ማለፉን ጭምር አስረድተዋል በተለይም የከተማ ነዋሪዎች ስራ ፈጣሪ ከመሆን ይልቅ ኦማር ቤት መዋልን አማራጭ ማደረጋቸውንም ገልጸው ብሔራዊ ሎተሪ ፈቃድ ከመስጠት ውጭ ምንም አይነት ቁጥጥር እንደማያደርግ ማስታውሰዋል በአዲስ አበባ ከተማ ሙሉ በሙሉ ቤቲንግ ቤቶች መዘጋታቸውን ነገር ግን የክልሎችን በተመለከተ ግን የጠቅላይ ሚኒስትር ጽህፈት ቤት ውሳኔ እንደሚሰጥበትም ጠቁመዋል ከዚህ በኋላ የስፖርት ርርድ አጫዋቾች በሌላ ስራ ላይ ሰማሩ ቢሮ በግልጽ ማስቀመጡን አስታውቀው የትኛውም በቤቲንግ ዘርፍ የተሰማራ አካል እቃውን አውጥቶ በሌላ ንግድ ዘርፍ ለመሰማራት ይችላል ብለዋል በዚህም መሰረት ተግባራዊ አደርጋለሁ የሚል የስፖርት ውርርድ አጫዋቾች እቃውን ማውጣት እንደሚችል ለዚህም ተግባራዊነት እየተሰራ እንደሚገኝም ገልጿዋል የስፖርት ውርርድ ጨዋታ ሲስተሙ የተዘረጋው ውጭ ሀገር በመሆኑ በኦንላይን የሚያጫውቱ ቤቲንግ ቤቶችን መቆጣጠር እንደማይቻል ነገር ግን በሀገር ደረጃ ውሳኔ ሲሰጥ ችግሩ እንደሚፈታል እንዳታም ገልጿል የብሔራዊ ሎተሪ አስተዳደር የህዝብ ግንኙነት ዳይሬክተር አቶ ቴዎድሮስ ነዋይ በበኩላቸው በአዲስ አበባ ከተማ ከሚገኙ ህጋይ 120 ቤቲንግ ቤቶች የተወሰኑት ብቻም ተዘግተዋል ብለዋል የስፖርት ውርርድ ቤቶችን በተመለከተ ከሰላምና ጸጥታ ቢሮ ጋር ውይይት በማድረግ ላይ መሆናቸውን ገልጸውም ህጋይ ፈቃድ እየተሰጣቸው ቤቲንግ ቤቶች እንዲከፈቱ እየተጠበቀ መሆኑን አክለው መገልጿዋል ይህም ከቢሮ ኃላፊዋ ንግግር ጋር የሚገጭ ሀሳብ ስለመሆኑ የተ። ያጠየቁት ዳይሬክተሩ ምላሽ ከመስጠት ተቆጥበዋል ከብሔራዊ ሎተሪ አስተዳደር ፍቃድ ሳይወስዱ ኬኖ የሚያጫውቱ ግለሰቦች እንዳሉ የተናገሩት ዳይሬክተሩ እነዚህን ግለሰቦች ከሰላምና ከጸጥታ ቢሮ ጋር ውይይት በተደረገበት ወቅት ድርጊቱን ማመናቸውን አስረድተዋል ህጋ የሆነው የተዘጉ ቤቲንግ ቤቶች እንዲከፈቱ በደብዳቤም ሆነም በአካል ከሰላምና ከጸጥታ ቢሮ ጋር በመነጋገር ላይ መሆናቸውን አንዳንድ ቤቲንግ ቤቶች ቅርንጫፎቻቸው ብቻ እንደተዘጉም ጠቁመዋል ውድ ሪፖርተር ዲጂታል ሚዲያ ቤተሰቦች የዕለቱ መረጃዎቻችን እየተከታተላቸኋቸውን ይመስሉ ነበር ስላደመጣችሁን አመሰገንን ጤና ያስጥልን